የሽምግልና ባህላችን ሰማይ ተቀደደ ቢሉት ሽማግሌ ሰፈዋል። ይህ አባባል ሽማግሌን የሚያቀተው ነገር የለም እንደማለት ነው። በዚህም በማህበረሰቡ አባላት ቅቡልነት አክብሮትና ቅድሚያ ይሰጣል። ወንዝ ያከበረው ዝናብ ያፈረው የሚባለው ለዚሁ ነው። በመሆኑም ከላይ የተጠቀሱትን ቀላልና ከባድ ግጭቶች በህብረተሰብ ውስጥ በተፈጠሩ ጊዜ የመፍቻው ቁልፍ በሽማግሌዎች እጅ መሆኑ ስለሚታመንበት በጊዜው መፍትሄ የመሻቱ ኃላፊነት የነርሱ ድርሻና ሚና ተደርጎ እንደሚታዩሉ ይህን የህብረተሰቡን እምነት የራሳቸው እምነት አድርገው የሚተበቅባቸውን ተግባር በግንባር ቀደምትነት ይወጣሉ። ሽምግልና የሚገባባቸው ቀላልና ከባድ የግጭት አይነቶች አሉ። ቁጥራቸውም እጅግ በጣም ብዙ ነው። ከአይነቶቹ መካከል እንደ ምሳሌ ለመጥቀስ ያህል ከሀገር ሉዓላዊነት ከህዝብ ህልውና አንስቶ በተዋረድ በጎሳዎች በማህበረሰቦችና በቡድኖች መሃል ከመጥሩት እስከ ቤተሰብና ግለሰቦች ግጭቶች ወዘተ። በዚያው መጠን የነዚህ የግጭት አይነቶች ምክንያቶችና የሚሰጣቸው ትኩረት በመካከላቸው የሚኖረው ባህሪያትና አሳሳቢነት የሚጠይቁ የሽማግሌ ማህበራዊ ደረጃም ሆነ ያፈታት መንገዶችና ስልቶች የተለያየ ይሆናል። በባህሉ መሰረት የሽምግልና ስራ አንድም በራሳነታሽነትና ፈቃደኝነት ኃላፊነት በመውሰድ ወይም ደግሞ በግጭቱ ባለቤቶች በኩል የሚቀርብ የርቀ ሰላም ጥያቄን ተከትሎ የሚከናወን ከፍተኛ ዋጋ ያለው ነጻ አገልግሎት ነው። እንደ ሀገራችን ባሉ በማንኛውም ትውፍታዊ ህብረተሰቦች ዘንድ እድሜ የውቀትና የነገር አፈታት ጥበብ የካበተ ልምድና ተሞክሮ የሚዛናዊነት በአጠቃላይም ለመልካም ውጤት የሚያበቃ የተሟላ ስብዕና ምልክት ተደርጎ ይታያል። ሽምግልና የባህል ተቋም እንደመሆኑ መጠን በዘፈቀደ ወይም በጭፍን አይከናወንም። አላማና መርሆች እንዳሉት ሁሉ እንደ ግጭቱ አይነትና ባህሪ በአውድና በሁኔታ የሚያገለግሉ ለውጤት የሚያበቁ ትውፊታዊ የአወቃቀር ቅርጾችና መመሪያ ደንቦች፣ የአሰራር መንገዶችና ቅደም ተከተል ደረጃዎች፣ አሳታፊ ዘዴዎችና ስልቶች አሉት። ለምሳሌ የግጭቱ አይነት ሀገራዊ ጉዳይ ከሆነ በሽምግልናው የሚሳተፉ የሽማግሌዎች ደረጃና ብቃት ሌሎች ግጭቶች ከሚጠብቁት መመዘኛ መስፈርት ይለያል። ታሪክም እንደሚያስረዳው ለዚህ ሥራ የሚመለመሉት የሃይማኖት አባቶችና በአገር ደረጃ አክብሮትን፣ ታዋቂነትን፣ ተሰሚነትን የተቸሩ ሽማግሌዎች ሆናሉ። የሽምግልናው ሥራ የሀገር ጉዳይ በመሆኑ የማንኛውም ዜጋ በጉጉትና በአንክሮ ይመለከተዋል። ስለዚህ የሚኖረውን ሀገራዊ ፋይዳ እጅግ በጣም ከፍተኛ ያደርጓል። እናም የችግሩ ባህሪና ደረጃ የሽማግሌዎችን ብቃትና ደረጃ ብሎም የሽምግልናውን ይዘት ደረጃና አወቃቀር ጭምር ይወስኗል። ሽምግልና የሚያልፍባቸው የአሰራር ደረጃዎች አሉ። ቀዳሚው ደረጃ ሳይጠናቀቅ ቀጣዩ ደረጃ ውጤታማ አይሆንም። በመሆኑም በባህል የተዋቀሩና የሚታወቁ በተለይም ከፍተኛ ስጋት የሚያስከትሉ የግጭት አይነቶች በቅደም ተከተል የሚጠበቁ ወይም የሚከናወኑ የሽምግልና ሂደት አሰራር ደረጃዎች የሚከተሉትን ይጨምራሉ። የመጀመሪያው ሁኔታ ቅድመ ምርመራና ትንበያ ነው። ይህ ማለት በግጭቱ ተዋንያን ማንነት በተፈጠረው የግጭት አይነት ምክንያትና
እንዴትነት በሁነቱ ክብደትና አጣዳፊነት ላይ የሁኔታ ቅድመ ምርመራ በማድረግ ቀጥሎ መከናወን ወደሚኖርበት ተግባር ለማምራት የሚያስችል እርምጃ ነው። ይህ ከተከናወነ በኋላ ቀጥሎ የሚመጣው ሥራ የርቅሽታን ማግኘት ይሆናል። የርቅሽታን ከሁለቱም ባለጋራዎች ለማግኘት አንድም በራሳቸው አነሳሽነት ወይም ችግሩ በሰላም እንዲፈታ የሚፈልግ ከባለጋራዎቹ ያንደኛው ወገን ቅርብ ዘመድ በሆነ ሰው ወትዋችነት በግራ ቀኙም ተቀባይነትና ተሰሚነት የሚኖራቸው የሀገር ሽማግሌዎች ያለማቋረጥ በተደጋጋሚ በሚያደርጉት ጥረት የሚከናወን ተግባር ማለት ነው። እንደ ነገሩ ክብደት ስራው ጊዜና ድካም ሊጠይቅ ይችላል። ስለዚህ እሽታን ለማግኘት ያለመታከት ያለመሰልቸት ጥበብና ትግስትን የሚጠይቅ ይሆናል። በዚህ መልክ እሽታው ከተረጋገጠ በኋላ በሶስተኛ ደረጃ የሚከናወነው በሁለቱ የግጭቱ ባለቤቶች ወይም ወገኖች ፍላጎትና ስምምነት አስታራቂ ሽማግሌዎችን የማንሳት ወይም የመምረጥ ተግባር ነው። አስታራቂ ሽማግሌዎችን የመምረጥ ሂደት በታራቂ ወገኖች ነጻ ፍላጎትና የቆየ የግንኙነት ታሪክ ላይ የተመሰረተ በመሆኑ ምናልባት በመጀመሪያ የግራ ቀኙን እሽታ ለማረጋገጥ የደከሙትን ሽማግሌዎች ሊጨምርም ላይጨምርም ይችላል። ከዚህ ቀጥሎ የሚመጣውና አራተኛው ደረጃ የሽማግሌ ዳኛ የመምረጥ ወይም ቃለ መሐላ የማስገባትና አስፈላጊ ሆኖ ሲገኝ ከሁለቱም ወገኖች ነገረ ፈጅ የማቆም ደንብን ማከናወን ይጨምራል። የሽማግሌ ዳኛ የሚመረጠው በተመረጡት ሽማግሌዎች ሲሆን መመዘኛ ነጥቦች ተደርገው ብዙውን ጊዜ የሚወሰዱት በግራ ቀኙ ታራቂ ወገኖች በኩል የሚቀርቡ ስሞታቸውን ልብ ብሎ በማዳመጥ ሚዛናዊ በሆነ መንገድ በማጠቃለልና በተገቢ አገላለጽ በቅደም ተከተል መልሶ ማስደመጥና የሽምግልና ሂደቱን ስነ ስርዓት በማስጠበቅ ከሌሎች በተሻለ ሁኔታ የመምራት ልምድና ክህሎት ያለው መሆኑና የመሳሰሉት ናቸው። በባህሉ መሰረት ሰዎች ጉዳያቸው ወደ ሽምግልና ሲቀርብ ከሽማግሌ ዳኝነት ላይ ወጡ ቃል ኪዳን ይገባሉ። ይህ የሚፈጸመው ባለጋራዎቹ እርቀ ሰላም ለማውረድ ከልብ መቅረባቸውን በአደባባይ ማረጋገጣቸውን ለማጽናት ሲባል የሚፈጸም ደንብ ነው። የገቡት ቃል ከመሞት የወለዱት ልጅ ይሙት ነውና በባህላችን ቃል አፍራሽነት እርጉም ምግባር ተደርጎ ይታያል። በመሆኑም የቃል ኪዳን ስነ ስርዓቱ እንደ ቅድመ ሁኔታ የሚወሰድ ትልቅ ጉዳይ ስለሆነ በሽማግሌ ፊት ሳይረጋግጡ ደረሰብኝ የሚሉትን በደል በቀጥታ ወደ ማፍሰስ አይራመዱም። ይህ ከተፈጸመ በኋላ ባለጋራዎቹ በየተራ እየተጠሩ ከሽማግሌዎቹ ፊት በደላቸውን በነጻነት ያለ ፍርሃት ያለ መቆጠብ እንዲናገሩ ይደረጋል። በተለይም ግጭቱ ክብደት ካለው ባለጋራ ወገኖች በርቀት ለየብቻ እንዲቀመጡ ይደረጋል። ሽማግሌዎቹ ከተቀመጡበት ቦታም እንደዚሁ ርቀት ጠብቀው መቀመጥ አለባቸው። ተራ በተራ እየተጠሩ የሚመጡትም ከዚህ ተራ ርቀው ከተቀመጡበት ስፍራ ይሆናል። ይህ የሚደረግበት ምክንያትም አንዱ ወገን ከሽማግሌ ፊት ቀርቦ ያለ መቆጠብ ስሜት በተቀላቀለበት አኳን ሊናገር የሚችለውን ቃል ሌላው ወገን ሰምቶ ለተከላካይነት አጸፋ በመዘጋጀት ቅሬታውን በሚጠበቀው መልክ እንዳያቀርብ እንቅፋት ይሆናል ተብሎ ስለሚታመንበት ነው። በመሆኑም ያንደኛውን ወገን ድምጽ ሌላው ተቃራኒ ወገን በትክክል እንዲረዳ የሚደረገው
በሽማግሌዎቹ ብስለትና ጥንቃቄ በተሞላበት ሚዛናዊ አገላለጽ አማካኝነት ነው። ከዚህ ላይ ከሂደቱ ጋር አብሮ መገለጽ የሚኖርበት አንድ ጠቃሚ ጉዳይ አለ። ይህም ለርቅ ከቀረቡ ተቃራኒ ወገኖች የሚጠበቁ ስነ ምግባራዊ ደንቦችን የሚመለከት ነው። ከነዚህ ስነ ምግባራዊ ደንቦች መካከለም እንደ ምሳሌ ለመጥቀስ ያህል የሽማግሌ ሐሳብ ማጣጣል፣ ሽማግሌን በንቀት አለማየት፣ አሁንም በሌሎች ተራ ጣልቃ በመግባት አለማቋረጥ፣ ያለ ተራው አለመናገር፣ ከኃይለ ቃል፣ ካፍላፊ፣ ከጉንጫ አልፋ፣ ካራጣ ንግግር መቆጠብ፣ ያዙ ይልቀቁኝ አለማለት፣ በስሜት አለመወራጨት፣ ከስድብ፣ ከዛቻ፣ ከፉከራ መታቀብ፣ ሐሰተኛ መረጃ ከመናገር መራቅ፣ ስለ ነገሩ አመጣጥ እውነቱን መናገርና የመሳሰሉት። ከነዚህ ውጭ ሆኖ በሽማግሌ ፊት መታየት ከብልግና ይቆጠራል። የቤት አመል ገበያ ያወጣል እንዲሉ በባህላችን ዘንድ እጅግ በጣም የተናቀ ነውር፣ ያጉራ ዘለል ድርጊት ተደርገው ይታያሉ። ስለዚህ ለርቅ የቀረቡ ወገኖች ሐሳባቸውን፣ ስሜታቸውን በመቆጣጠር በሰከነ በተረጋጋ ታማኒነትና ጨዋነት ባለው ሁኔታ መግለጽ ይተበቅባቸዋል። ሽምግልና ጥበብ ነው። በደል የደረሰባቸው ሰዎች የተሰማቸውን የመናገር ድል ካልተሰጣቸው የታመቀው ቁጭት አይቀንስላቸው፣ ቁስላቸውም አይሽርም፣ ስብራታቸው አይጠገንም፣ እርቁም እርቅ አይሆንም። ሆኖም ግን ታራቂ ወገኖች ከሚጠብቁት ስነ ምግባራዊ ደንቦች ከልክ አልፈው ሲገኙ ከሽማግሌዎች አንዱ ወይም ሁለቱ ለብቻ ገለል አድርገው ብሶታቸውን በተረጋጋ ሁኔታ እንዲያሰሙ ከወቀሳ የራቀ ስሜትን በማይነካ መልካም አነጋገር ምክር ይሰጣሉ። የሽምግልና አንዱ ትርጉም ከንዴት፣ ከቁጣ፣ ከኩርፊያና ከወቀሳ የራቀ ከልብ ስብራት የሚያሽር ትዕግስት የተሞላበት ጥበብ የሚያሰኘውም ከዚህ በመነጨ ነው። ሁለቱ ተቃራኒ ወገኖች ተራ በተራ እየተጠሩ በደላቸውን በስነ ስርዓት ካፈሰሱ ወይም ከተናገሩ በኋላ ሽማግሌዎች ቀጥለው የሚያከናውኑት ስራ ምንድን ነው ብለን ልንጠይቅ እንችላለን። ሽማግሌዎች ቀጥሎ የሚያከናውኑት ዝግ ውይይት ይሆናል። የውይይቱ ዓላማ የታወቀ ነው። ይኸውም በግራ ቀኙ ባላጋራዎች የቀረቡት ቅሬታዎች በመካከላቸው ምን ርቀት፣ ክፍተትና ተመሳሳይነት እንዳላቸው ማነጻጸርና ማመሳከር ነው። ማለትም የአንዱ አቋም ከሌላው ምን ያህል እንደሚጋጭ በመመዘን ለማቀራረብና የተደበሰበሱ ሐሳቦችን ግልጽ ለማድረግ ጥያቄዎችን በማቅረብ ወዘተ ስለ ችግሩ ባሪ በቂ ግንዛቤ ማግኘት ነው። ከዚህ የተነሳም የግጭቱን ተዋናዮች እንደገና በየተራ ደጋግመው እውነተኛ ሐሳባቸውን ማዳመጥ፣ ፍሬ ነገሮችን መጨበጥና ለማመሳከርም መላልሰው መስከለኛ ጥያቄዎችን መጠየቅ፣ የሁለቱም መከራከሪያ ነጥቦች መቀራረብና መተማመን ካልቻሉ ምስክሮችን በማዳመጥ አመኔታ ለመፍጠር በተደጋጋሚ በቀነ ቀጠሮ በማስተላለፍ ወደሚቀጥለው ደረጃ ወደ ብይኑ ለማምራት ይገደዳሉ። የሽምግልና ስራ ሂደት ቁልፍ ተግባር በመጨረሻ በሽማግሌ ዳኛው አማካኝነት ተጠቃለው በሚቀርቡት መረጃዎች ላይ የሁለቱም ባላጋራ ወገኖች አመኔታ መፍጠሩን ማረጋገጥ ነው። ስለዚህ ይህ ከመረጋገጡ በፊት የሽምግልናው ሂደት ወደ ብንጌን፣ ከዚያም ወደ እርቀ ሰላም፣ ወደ ካሳና በተለያዩ ትምህርታዊ ስነ ስርዓቶች በሚፈጸሙ ሂደቶች ሊስተካከል ይችላል። በባህሉ መሰረት የሽምግልና ስራ ሲካሄድ ከሽማግሌዎችና ከታራቂ ወገኖች የሚጠየቁ
መልካም ምግባሮች እንዳሉ ሁሉ ከማህበረሰቡ አባላትም እንደዚሁ የሚጠበቁ ስነ ምግባራዊ ደንቦች አሉ። ሽማግሌ ዋሽቶ ያስታርቃል የሚል ምጻታዊ አባባል አለ። አባባሉ የሚያመለክተው ቁም ነገር በጥላትነት የሚታዩ ወገኖችን በጥላቻ የተሞላ ስሜት ዋሽቶ በማለዘብ ወደ ይቅርባይነትና ወደ ርቅ በመመለስ የህብረተሰብን ሰላምና ደህንነት ለማረጋገጥ የሚያገለግል ስልት ወይም ጥበብ እስከሆነ ድረስ የውነት የመሆኑን ሐቅ ነው። ሽምግልና ስርጸት ያለው ሀገርን እንደ ሀገር ለረጅም ዘመናት ጠብቆ ያቆየ የሰላምና የደህንነት ማስጠበቂያ ትውፊታዊ ተቋም ነው። በዚህ ምክንያት በተለይም የሁሉንም ህይወት የሚነካ እንደ ሀገር ጉዳይ ክብደት ያለውን ግጭት ለመፍታት የሚካሄድ የሽምግልና ስራ ሲካሄድ በማህበረሰቡ አባላት ዘንድ የሚጠበቁ ስነ ምግባራዊ ደንቦች አሉ። ለዚህም እንደ ምሳሌ የሚከተሉትን መጥቀስ ይቻላል። አንደኛ፣ የባላጋራ ወገኖችን በተገኘው አጋጣሚ ለርቀ ሰላም የመቅረባቸውን ሁኔታ ማድነቅ፣ ማመስገንና ማበረታታት። ሁለተኛ፣ በባላጋራ ወገኖች መሃል ነገር ከመስራት ከማቀባበል መታቀብ። ሶስተኛ፣ ተቆርቋሪ መስሎ አሉባልታና አፍራሽነት ያለው ወሬ ከመቀበል ራስን መጠበቅ። የሽማግሌዎቹን ስምና ዝና ከማጉደፍ መቆጠብና እነዚህን ከመሳሰሉ እንደ ነውር ከሚታዩ ምግባሮች መራቅ ናቸው። ይህን ከተገነዘብን በመጨረሻ ልብ ማለት የሚያስፈልገው መንግስታዊም ሆኑ ማህበራዊ ሚዲያዎች የሀገራችን የሽምግልና መርሆችን የአሰራር መንገዶችንና ደረጃዎችን አስመልክቶ የሚያስተላልፏቸው ዜናዎች፣ የሚያቀርቧቸው ውይይቶች፣ ሐሳቦችና አስተያየቶች ከዘመን ወደ ዘመን ትውልዶችን አቋርጦ እየዳበረ የበለጸገ የመጣውን ባህላዊ ተቋም ድንቅ እሴቶች በአክብሮት የሚቸሩ የሚያበረታቱ የሚያጠናክሩና ከተቻለም የሚያዘምኑ ለድገታችንም መሰረት ሆነው የሚያገለግሉ እንዲሆኑ የበኩላቸውን አስተዋጽኦ ማበርከት የሚጠበቅባቸው መሆኑን ነው። ከዚህ በተቃራኒ ቅርብ ጊዜ እንዳስተዋልነው አራባና ቆቦ በመርገጥ የሽምግልናን ቅዱስ ተግባርና ሁላችንም በወል የምንገለጽበትን ትውፊት አቅልሎ በመረዳት ወይም በመተርጎም ከአፍራሽ ሚና መራቅ ጠቃሚ ይሆናል። እንዲህ ያለው ስልጡንነት ወይም ዘመናዊነትን ይገልጻል ከተባለ ማርሻል በርማን በመጽሐፍ ዘመናዊ መሆን ኃይልን፣ ደስታን፣ እድገትን፣ ለውጥን ያመጣልናል በሚል ተስፋ ራሳችንንና ዓለማችን የምናገኝበት ሁኔታና በተመሳሳይ ጊዜም ያለንን ማንኛውም ነገር ማንኛውንም የምናውቀውን ሁሉ ማንኛውን ምኛነታችንን የሚገልጸውን ነገር ሁሉ የሚያወድም ማለት ነው ሲል የገለጸውን ሆኖ መገኘትን ልብ ይሏል። በመጨረሻም ለማጠቃለል ያህል ሀገራችን በረጅም ዘመናት በታሪክ በባህልና በማህበረሰብ ከትውልድ ወደ ትውልድ እየተሸጋገረ በመምጣት እነሆ የዛሬው ዘመናዊ ትውልድ የተረከበው ለተተኪው ትውልድም የራሱን ልምድ ጨምሮ ከተቻለም ማሻሽሎ ሊያስረክበው የሚገባ ድንቅና አኩሪ ትውፊት ውርስ ወይም ቅርስ ነው። አንድ ምሁር እንደሚለው የሰላምና የማህበራዊ ደህንነት ምሰሶው ትውፊት ነው። ዘመናዊነት ባለፉት ዘመናት በተግባር እየተፈተነና እየካበተ የመጣን የሰው ልጅ እውቀትና ተሞክሮ መሰረት ካላደረገ በስተቀር እድገትን መመኘት ላማለኝ በሰማይ እንደሚባለው ይሆናል። ይህን ትውፊት ከዘመናዊ አስተሳሰብ ጋር ማጣጣም ግድ መሆኑን ያመለክታል። በተለይም ኢትዮጵያን ጨምሮ በአብዛኛው በባህላዊ ገጽታዎች በሚገለጹ የአፍሪካ ህብረተሰቦች አገሮች ትውፊትን በዘመናዊነት ለመተካት መታከት ከጥቅሙ ይልቅ ኪሳራው
እጅግ በጣም ከባድ መሆኑ ከልምድ የተስተዋለ ጉዳይ ነው።